ሰላም አዲስ ጆብስ ቤተሰቦች ዛሬም እንደተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል። እነዚህን ስራዎች ለወዳጅ ጓደኞቻችሁ ሼር ማድረግ እንዳትረሱ። የመጀመሪያው ክፍት የስራ ቦታ በአምራፍ ሄልዝ አፍሪካ የወጣ ሲሆን የስራ መደቡ መጠሪያ ፕሮጀክት አሲስታንት ተፈላጊ የትምህርት ደረጃ በፐብሊክ ሄልዝ በሄልዝ ሳይንስ የመጀመሪያ ዲግሪ የስራ ልምድ 3 አመት የስራ ቦታ አዲስ አበባ። ሁለተኛው ክፍት የስራ ቦታ በሀበሻ ቢራ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ፋክተሪ ፋይናንስ ማናጀር ተፈላጊ የትምህርት ደረጃ በአካውንቲንግ በፋይናንስ የመጀመሪያ ዲግሪ የስራ ልምድ 6 አመት የስራ ቦታ ደብረ ብርሃን። ሶስተኛው ክፍት የስራ ቦታ በበላይ አፕ ሞተር ስፔልስ ወጣ ሲሆን የስራ መደቡ መጠሪያ ስቶር ክለርክ ተፈላጊ የትምህርት ደረጃ በአውቶሞቲቭ ቴክኖሎጂ በአካውንቲንግ በማኔጅመንት ዲፕሎማ ወይም ሌቭል 4 ያለው ያላት የስራ ልምድ አይጠይቅም የስራ ቦታ አዲስ አበባ። አራተኛው ክፍት የስራ ቦታ በዳሽን ባንክ የወጣ ሲሆን የስራ መደቡ መጠሪያ ሲኒየር ሪቴል ኤንድ ዲያስፖራ ቢዝነስ ኦፊሰር ተፈላጊ የትምህርት ደረጃ በቢዝነስ አድሚኒስትሬሽን በኢኮኖሚክስ በአካውንቲንግ በማኔጅመንት የመጀመሪያ ዲግሪ የስራ ልምድ 5 አመት የስራ ቦታ አዲስ አበባ። አምስተኛው ክፍት የስራ ቦታ በግዝ የወጣ ሲሆን የስራ መደቡ መጠሪያ አድሚን አሲስታንት ተፈላጊ የትምህርት ደረጃ በቢዝነስ አድሚኒስትሬሽን በአካውንቲንግ የመጀመሪያ ዲግሪ የስራ ልምድ 2 አመት የስራ ቦታ አዲስ አበባ። ስድስተኛው ክፍት የስራ ቦታ በዮናፕ ኮንስትራክሽን የወጣ ሲሆን የስራ መደቡ መጠሪያ ኦፊስ ኢንጂነር ተፈላጊ የትምህርት ደረጃ በሲቪል ኢንጂነሪንግ የመጀመሪያ ዲግሪ የስራ ልምድ 5 አመት ሆኖ 3 አመት በኦፊስ ኢንጂነሪንግ ፖዚሽን ላይ የሰራ ወይንም የሰራች ብዛት 2 የስራ ቦታ አዲስ አበባ። ሰባተኛው ክፍት የስራ ቦታ በወርልድ ቪዥን ኢትዮጵያ የወጣ ሲሆን የስራ መደቡ መጠሪያ ስኩል ፊዲንግ ሱፐርቫይዘር ተፈላጊ የትምህርት ደረጃ በኤዱኬሽን በአግሪካልቸር በኢኮኖሚክስ በዲዛስተር ማኔጅመንት በሩራል ዲቨሎፕመንት የመጀመሪያ ዲግሪ የስራ ልምድ 2 አመት የስራ ቦታ አዲስ አበባ። ስምንተኛው ክፍት የስራ ቦታ በአማራ ባንክ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ብራንች ማናጀር ግሬድ 1 ተፈላጊ የትምህርት ደረጃ በአካውንቲንግ በቢዝነስ አድሚኒስትሬሽን በኢኮኖሚክስ በማኔጅመንት የመጀመሪያ ዲግሪ የስራ ልምድ 7 አመት የስራ ቦታ ጋምቤላና ኦሮሚያ። በእነዚህ ክፍት የስራ ቦታዎች ላይ ለማመልከት ወይንም በዚህ ቪዲዮ ላይ ያልተካተቱ አዳዲስ ስራዎችን ለማየት ዌብሳይታችንን addisjobs.net ይጎብኙ።